Hello, hi, indeed, Nacho. Sorry, but the gummy bail up to Tagan and Tanal, the Macarulachum and Messelasu, Chinese chicken, chili, broccoli, no, bet Amarif, Mert Serachono, Tordutalachu, spicy, milk at the bet Amarif Serano, Weda Asararu, and Nidal. Eshi, you are Lachu, Zika Doroli, Zicasio Sale, Zika Demo, Uncola Lale. How many Naragan de Messerachu? Enen, Lazi, Ndavale Kalem. በደንብ እንመታለን ከዛ ምን እናረጋለን መሰላችሁ ዶሮአችንን እንጨምራለን ዶሮአችንንም በደንብ ድብልቅልቅ እናረጋለን ማለት ነው ከዛ ሌላውን ደግሞ አብረን እናያለን እሺ ይኸውላችሁ ተመልካቾች አያችሁ ከዚህ ውስጥ አውጥቼው ዶሮውን ከንቁላሉስ ማለት ነው እዚህ ጋር ዱቄት ውስጥ አረጋለሁ የፈለጋችሁትን ዱቄት መጠቀም ትችላላችሁ በዱቄቱ እንደዚህ ሽት ታረጉታላችሁ ታለብሱታላችሁ እኔ ተጠቀምኩት የቦቆሎ ዱቄት ነው እናንተ የፈለጋችሁት ተጠቀማላችሁ ማለት ነው ከዛ ወደ ሌላው ስራ ደግሞ እንሄዳለን እሺ ይኸውላችሁ መጥበሻዬን ጥጃለሁ መጥበሻዬ ዘይት አረጋለሁ አሁን ምን አረጋለሁ መሰላችሁ ቀደም አይታችኋል በንቁላሉ ድብልቅልቅ ያረኩት በዱቄት የደላለኩት ዶሮ ምን አረጋለሁ እጨምራለሁ በጣም መጋል አለበት ይኸውላችሁ እንደዚህ ቀስ እያላችሁ ታረጋላችሁ ሶስት ደቂቃ ከዛ ተመልሰን ደግሞ ቀጣዩን ስራ አብረን እናያለን እሺ ይኸውላችሁ ተመልካቾቼ አያችሁ እንዴት እንደበሰለ በጣም ቆንጆ ሆኗል ከዛ ሌላውን እንቀጥላለን ብዙ አርጋችሁ እንዳትጨምሩ ብዙ ካረጋችሁ ይያያዛል በመጠኑ አርጋችሁ ጥበሱ ሌላውን ጨርሴ እንገናኛለን ማለት ነው እሺ ይኸውላችሁ ዶሮን ጠብሼው እንደዚህ ቆንጆ አምሮዋል በጣም አሪፍ ሆኗል አሁን ወደ ሌላኛው ደግሞ ደረጃ እንሄዳለን ሌላኛውን ደግሞ ስራ አብረን እናያለን ማለት ነው እሺ ይኸውላችሁ የመጀመሪያ አይታችኋል ቀጣዩን አይታችኋል አሁን ምንድነው መሰላችሁ እዚህ ጋር መጥበሻ ጥጃለሁ መጥበሻ ዘይት አድርጌያለሁ ዘይቴ በጣም መጋል አለበት ዘይታችሁ በጣም መጋል አለበት እዚህ ጋር ምን አለ መሰላችሁ ሽንኩርት አለ ጅንጅብል አለ ነጭ ሽንኩርት አለ አሁን እነዚህ ሶስቱንም ጨምረን እንጠብሳለን ለሶስት ደቂቃ እጃችሁ እንዳያርፍ በደንብ ጥበሱ ከዛ በኋላ ቀጣዩን ደግሞ አብረን እናያለን እሺ ይኸውላችሁ በደንብ እየተጠበሰ ነው መጥበስ አለባችሁ አሁን ምን እናደርጋለን መሰላችሁ ብሮኮሊ ጨምራለሁ ማለት ነው እሱንም ለሶስት ደቂቃ በደንብ ጠብስታላችሁ በደንብ አርጋችሁ ጥበሱ በቃ እጃችሁ እንዳያስ ከዛ ደግሞ ቀጣዩን ስራ አብረን እናያለን እሺ ይኸውላችሁ በደንብ እየተጠበሰ ነው አሁን ምን እንጨምራለን መሰላችሁ ቅድም የጠበስነው ዶሮ እንጨምራለን እሱንም ለሶስት ደቂቃ በደንብ እንጠብሳለን ከዛ ደግሞ ቀጣዩን ስራ አብረን እናያለን እሺ ይኸውላችሁ ብሮኮሊ ሁሉ በጣም ተጠብሶ ቆንጆ ሆኗል አሁን ምን እንጨምራለን መሰላችሁ ሶስ እንጨምራለን ሶስ ተጨመረን ጨው አንጨምርም ለምን ጨው ስለሆነ ሱራቱ ማለት ከዛ ካቻፕ እንጨምራለን ካቻፕ እንጨምራለን ስኳር እንጨምራለን ስኳር ቺሊ እንጨምራለን ውሃ እንጨምራለን ከዛ ይሄንን ለሶስት ደቂቃ እንጠብሳለን ከዛ ቀጥለን ደግሞ ሌላው እናያለን እሺ ይኸውላችሁ እንዲያምሮ በጣም ቆንጆ ሆኗል ምን እነግራችኋለሁ መሰላችሁ ቅድም የጨመርኩትን ድምጼ በጣም ከፍ ስላለ ስኳር ካቻፕና ሶስና ቺሊ የጨመርኩት ውሃ እነሱ ናቸው የጨመርኳቸው አሁን በጠረጴዛ ዙሪያ ደግሞ እንገናኛለን ማለት ነው እሺ ይኸውላችሁ ዛሬ ሰራሁላችሁ ማለት ነው Chinese chicken, chili, broccoli, no? But I'm a riff, mert, sran, a bird, told the talachu. Bezu, so watch Asia, megaps, lachu, in a sarolachu. Ever catch you, sartachu, tamagabu, tennis at your stack, gin, mert, a megabu, no, mule, lachu, while as a sarumat, no? Like, share, subscribe, parkour, over catch you. Pay like videos coming again, the zari, conjo video, a riff, never, told the talachu. Enjoy, bye.